Hello, ጤና ይስጥልኝ። በዚህ ቪዲዮ ስለ ኢንሄሪታንስ ሞር ዲቴል እናያለን። እዚህ ጋር የተለያዩ ኮዶች ጽፌያለሁ። ኢንሄሪታንስን እንደገና ደግሞ ቼኒንግንም ባንድ ላይ ለማየት እንሞክራለን። እዚህ ጋር ፐርሰን ኤ የሚል ባል ክላስ ክሬት አድርጌያለሁ። እዚህ ጋር ፐርሰን ቢ እዚህ ጋር አለ፣ ፐርሰን ኤ አለ። እዚህ ጋር ደግሞ ዴንቲስት ኤ ኤክስቴንድስ ፐርሰን ኤ ይላል። ስለዚህ ባይ ዲፎልት ፐርሰን ኤ ውስጥ ያሉት ሜተዶች እነኚህ ሜተዶች ዴንቲስት ኤ ውስጥ አቬለብል ይሆናሉ ማለት ነው። እነኚህ እዚህ ጋር የምናያቸው ሜተዶች በሙሉ ሜተዶቹም ቫሪያብሎቹም አቬለብል ይሆናሉ ማለት ነው እዛ ውስጥ ዴንቲስት ኤ ውስጥ። ዴንቲስት ቢ ደግሞ ማንን ነው ኤክስቴንድ ያደረገው? ዴንቲስት ቢ ኤክስቴንድስ ፐርሰን ኤ፣ አሁንም ፐርሰን ኤ ነው ኤክስቴንድ ያደረገው። ስለዚህ አሁንም የፐርሰን ኤ ሜተዶች እና ቫሪያብሎች እነኚህ ሜተዶች እና ቫሪያብሎች ዴንቲስት ኤ ውስጥም ዴንቲስት ቢ ውስጥም አቬለብል ይሆናሉ ማለት ነው። ከይሄኛውን በኋላ እናያለን። እኔ እስኪ እዚህ ጋር ደግሞ ስቱደንት ቢ ኤክስቴንድስ ፐርሰን ቢ፣ ስቱደንት ቢ ደግሞ ፐርሰን ቢን፣ ይህንን ፐርሰን ቢን እዚህ ውስጥ ያሉት ሜተዶች በሙሉ እዚህ ስቱደንት ቢ ውስጥ አቬለብል ናቸው ማለት ነው። እነኚህ ሜተዶች እና ቫሪያብሎች እዛ ውስጥ አቬለብል ናቸው ማለት ነው። ስቱደንት ኤ ደግሞ ስቱደንት ኤ ኤክስቴንድስ ፐርሰን ኤ ነው። ስለዚህ እዚህ ፐርሰን ኤ ውስጥ እዚህኛው ፐርሰን ኤ ውስጥ ያሉት ሜተዶች እና ቫሪያብሎች እዚህ ስቱደንት ቢ ውስጥ ስቱደንት ኤ ውስጥ አቬለብል ናቸው ማለት ነው። አሁን እንዴት ነው የሚለውን ሪሌሽናቸው ምን ይፈጠራል የሚለውን በሂደት እኔ እዚህ ጋር እንምጣና የመጀመሪያው ጋር ዴንቲስት ኤ ኤክስቴንድስ ፐርሰን ኤ ይላል። ይህንን እንመልከተው። አሁን እዚህ ጋር እንምጣና ሜን ሜተዱ ጋር እንምጣና እዚህ ጋር ነው ሜን ሜተዱ። አሁን ከዚህን ጀምርና ኦኬ፣ አሁን ከዚህ ጋር ነው የጀመረው። እንግዲህ ይወዴት ነው የሚሄደው ነው። አሁን እዚህ ጋር ዴንቲስት ኤ የሚል ኦብጀክት ክሬት አድርጌያለሁ። የትኛውን ኮንስትራክተር ተጠቅሜ ይህን ኦብጀክት ዴንቲስት የሚለውን ክሬት ያደረግኩት ምንም አርጉመንት የማይወስደውን ኮንስትራክተር ተጠቅሜ ነው። ምንም አርጉመንት የማይወስደው አርጉመንት እዚህ ጋር የጋነ ያለው ይሄ ነው። ምንም አርጉመንት የማይወስደው ኮንስትራክተር ይሄ ነው። ስለዚህ አሁን እዚህ ጋር እንትን ብለው እዛ ውስጥ ይገባል ማለት ነው። እዚህ ጋር መጣ። አሁን ደግሞ ዚስ ቦብ ማለት ከረንት ክላስ ኮንስትራክተር ዊች ቴክስ ስትሪንግ ማለት ነው። አንድ ስትሪንግ ቫሪያብል የሚወስድ እዚህ ክላስ ውስጥ ያለ ኮንስትራክተር እዛ ጋር ወሰደኝ ነው የጋነ ያለው እሱ። እዚህ ጋር እዚህ ውስጥ አንድ ስትሪንግ የሚወስድ ኮንስትራክተር አለ የለም? ይሄው አለ፣ አንድ ስትሪንግ ነው የሚወስደው። ስለዚህ እዚህ ጋር ይመጣል ማለት ነው። እዚህ ጋር ሲመጣ ደግሞ እንየው። እዚህ ጋር አሁን እዚህ ጋር መጣ ማለት ነው። እዚህ ውስጥ ሲመጣ ደግሞ ሌላ አገኘ። ዚስ ብሎ ኔም እና ሌላ አንድ ስትሪንግ የሚወስድ ኮንስትራክተር ወደዛ ይሄዳል ማለት ነው። እዚሁ ክላስ ውስጥ ያለ ኮንስትራክተር ይሄው እዚህ ጋር ይመጣል ማለት ነው። እዚህ ጋር ይመጣል። ኦኬ፣ አሁን እዚህ ውስጥ ሲመጣ ደግሞ እዚህ ውስጥ ያገኘው ምንድን ነው? ሱፐር ክላስ ውስጥ ሄደ። እንግዲህ ምን ያህል እንደሚወሳሰብ ማለት ነው። ሱፐር ምክንያቱም ኢንሄሪታንስ ስላለ ሱፐር ክላስ ውስጥ ሄዷል ማለት ነው። ሱፐር ክላስ ውስጥ ዊዝ ዋት ኔም አንድ ስትሪንግ የሚወስደው ውስጥ ሱፐር ክላሱ ማን ነው? ፐርሰን ኤ ነው። ፐርሰን ኤ ውስጥ እዚህ ጋር ይመጣና አንድ ስትሪንግ የሚወስደው ኮንስትራክተር የቱ ነው? እዚህ ጋር ይሄኛ አይደለም። አንድ ስትሪንግ የሚወስደው ኮንስትራክተር እዚህ ውስጥ የቱ ነው? እሱን ነው የሚፈልገው። እዚህ ጋር ሲመጣ ይኸው አንድ ስትሪንግ የሚወስደው እዚህ ጋር ነው። እዚህ ጋር ነው የሚመጣው ማለት ነው። እዚህ ጋር ይመጣል ማለት ነው። አሁን ይህን ክሊክ ባደረገው ቀጥታ እዚህ ጋር መጣ።
እዚህ ጋር ሲመጣ ደግሞ አሁንም እዚው ክላስ ውስጥ አንድ ኔም እና ኢንት የሚወስደው ኮንስትራክተር ጋር ሄድ ነው አለው። ያ ደግሞ ይሄውና እዚህ ጋር ነው፣ እዚህ ጋር ይመጣል ማለት ነው። ኦኬ እዚህ ጋር መጣ። እዚህ ጋር ሲመጣ ኦኬ ምንም ሌላ እንትን የለም። ስለዚህ ምን ያደርጋል? this name name this edge edge system out print l len እቺኛን መጣችለት ፕሪንት ሊያደርጋት ነው። ከታች እዚህ ጋር እንመልከት። የመጀመሪያ እንግዲህ ስካው ምንም ፕሪንት አላደረገም። አዎ inside the two arc person a constructor እቺን ፕሪንት አደረገ። አሁን እቺን ጨረሰ። ይሄን ክላስ ከጨረሰ በኋላ ወዴት ነው የሚሄደው? ወዴት ይሄዳል? ይሄንን የጨረሰው እቺን ነው እንግዲህ እዚች ጋር ነበር የመጣው። እቺን ጨረሰ፣ እዚህ ውስጥ ገብቶ ይሄንን ጨረሰ። አሁን እዚህ ጋር መጣ፣ ይሄንን ፕሪንት ሊያደርገው ነው። ፕሪንት አደረገ። አሁን ይሄንን ጨረሰ። ይሄ እዚህ የመጣው ደግሞ በማን ነው? በዚህ አማካይነት ነው። በዚህ አማካይነት ነው የመጣው። ስለዚህ ይሄንን ጨርሷል። አሁን ወደ ኋላ ይመለሳል ማለት ነው። ወደ ኋላ ወደ ይሄንን ጨርሶ ነው የመጣው። እቺን ጨርሶ ነው የመጣው። እንግዲህ እዛ ሄዶ ሱፐር ክላስ ውስጥ እቺን ሱፐር ኔም የምትለዋን ጨርሶ መጥቷል። አሁን እዚሁ ክላስ ውስጥ ይሄንን ጨረሰ ማለት ነው። ይሄኛውን የታዘዘውን ጨረሰ ማለት ነው። ከዛ በኋላ ወዴት ነው የሚሄደው? ወደ ኋላ እየተመለሰ ነው። ይሄንንም ጨረሰ። እቺንም ታዞ ነበር መጀመሪያ ላይ። ይሄንንም ጨረሰ። ከዛ ወዴት ይሄዳል? እቺን ጨረሰ ማለት ነው። እቺን ጨረሰ። ስለዚህ አሁን ተመልሶ ወዴት መጣ ማለት ነው? ወደ መጀመሪያው ቦታ መጣ። ጨረሰ። አሁን የታዘዘውን ስራ በሙሉ ጨርሶ ከኢነሪት ካደረገውን ክላስ በዚሁ ክላስ ውስጥም ያለውን በሙሉ ኮምፒውት አድርጎ ጨርሶ መጨረሻ ላይ ከዚህ ክላስ ውስጥ ይወጣል። ስለዚህ ፋይናል ሪዛልቱን እዚህ ጋር ሰጠን ማለት ነው። ይሄ እንግዲህ ፋይናል ሪዛልቱ እንዲህ ይሆናል ማለት ነው። እንግዲህ እንዲህ ኮምፕሊኬት ይሆናል ማለት ነው። ኢንሄሪታንስ እና ኮንስትራክተር ቼኒንግ አንድ ላይ ሲገናኙ እንደዚህ ኮምፕሊኬትድ የሆነ ፕሮሰስ ለመስራት እንትን ይላል ማለት ነው። አሁን ይሄኛውንም እንምጣ። እዚኛው ጋም ምንድን ነው ሜተድ ሜን ሜተዱ ጋር እዚህ ሜን ሜተድ ያለበት ቦታ ነው እንጀምረው። ከዚህ ጋር እንጀምረው። አሁንም እንደ ቀደሙ እንበለው። አሁንም እንደዚህ ብለው ከዚች ጋር ይጀምራል። አሁን እዚሁ ክላስ ውስጥ ኖ አርክ ኮንስትራክተር የሚወስደው ውስጥ ይመጣል። ይሄው እዚህ ጋር ነው የሚመጣው። ስለዚህ እዚህ ጋር ይመጣልና ይሄን ፕሪንት እዚህ ጋር ይመጣል። ኦኬ እዚህ ጋር ሄደ። እዚህ ሲመጣ ደግሞ ዋን ስትሪንግ የሚወስደው ጋር ሄደ። ኦኬ እሱ ደግሞ ሌላ ጠየቀው። ሱፐር ኔም ዚስ ኔም እያለ ቀጥላል ማለት ነው። እንደ ቅድሙ እስከ መጨረሻው ድረስ እንደዚህ እያደረገ ይሄዳል። መጨረሻ ላይ ይሄንን ፕሪንት ያደርግልናል ማለት ነው። ይሄንን ፕሪንት ያደርግልናል። መጨረሻ ላይ መጨረሱን ያስታውቀናል። ኦኬ በዚህ እናል ካያን ይበቃል። እስኪ ወደዚህኛው ደግሞ ልምጣ። እዚህ ጋር ልምጣ። ይሄኛው ትንሽ ከዛኛው ኮምፕሊኬትድ የሆነ ነው። ኦኬ እዚህ ጋር በጣም ውስብስብ ያለ ነው። ኦቨርራይዲንግ ኢንሄሪታንስ በጣም እንትን ባለ ሁኔታ የተያያዘ ነው እና አሁን ከዚህ ሊጀምር ነው። መጀመሪያ ግን የመጀመሪያውን ልጨርሰው። ኦኬ ከዚህ ጋር ሊጀምር ነው። አሁን እንግዲህ እዚህ ጋር መጣው። ከዚህ ጋር ሊጀምር ነው አሁን። ኦኬ አሁን ከዚች ጋር ሊጀምር ነው። አሁን ከዚህ ጋር ሲጀምር ስቱደንት ቢ አንድ ኦብጀክት ክሬት አድርግ ያለው ስትሪንግ እና ኢንት የሚወስደውን አርጉመንት ኮንስትራክተር ተጠቅሜ የትኛው ነው እዚህ ውስጥ እንየው የትኛውን ነው ተጠቅሜ የሰራሁት። አሁን እዚህ ጋር ኮንስትራክተር ይህንን ተጠቅሜ ነው የሰራሁት። ስለዚህ እዚህ ውስጥ ይመጣል። እዚህ ውስጥ ይመጣ ቺን ነው የሚያገኘው ማለት ነው። አሁን ያው ክሊክ ባደርገው እዚች ጋር እዚህ ይመጣል። አዎ ዚስ መጣ። ዚስ ደግሞ ማለት ከረንት ክላስ ውስጥ ኖ አርክ ኮንስትራክተር ጋ ይመጣል ማለት የቱ ነው? እዚህ ጋር ይመጣል ማለት ነው። እዚህ ጋር ይመጣና እቺ እዚች ውስጥ ይገባል። ሱፐር ወደ ሱፐር ክላስ ሊሄድ ነው ማለት ነው። ወደ ሱፐር ክላሱ ሊሄድ ነው ማለት ነው። እዚህ ጋር መጣ። ሱፐር ክላሱ ማን ነው? የዚህ
የዚህ ክላስ ሱፐር ክላስ ማን ነው? person b. person b ክላስ ውስጥ እዚህ ውስጥ ሊገባ ነው እንግዲህ person b ክላስ ውስጥ እዚህ ውስጥ ነው የሚመጣው አሁን ክሊክ ባደርገው ክሊክ ባደርገው ምንም አርጉመንት የማይወስደው እዚህ ውስጥ እንት እንዲለው ማለት ነው የማይወስደው አርጉመንት ጋር እዛ ሊመጣ ነው ማለት ነው ይሄው መጣ person b ምንም አርጉመንት የማይወስደው ማን ነው ኔም እና ኢንት የሚወስደው ኮንስትራክተር ጋር መጣ ማለት ነው ከዛ በኋላ this name twin name እና 20 ሰጥቶታል ስለዚህ እዚህ ጋር ይመጣል ማለት ነው ግልጽ ይመስለኛል እዚህ ጋር ይመጣል ከዛ በኋላ ቺኒዋን ፕሪንት ያደርጋል ማለት ነው እዚህ ጋር ኢንሳይድ የሚለውን ከዛ ይሄን ጨርሶ ከወጣ በኋላ አሁን ቺን ፕሪንት ያደርግና ወደ መጣበት ይመለሳል ኦኬ አሁን የተመጣ በዚች ነው ወደዛ ሄደው አሁን ስለዚህ እዚህ ውስጥ ደግሞ ሲስተም አውት ፕሪንት እቺን ፕሪንት ሊያደርግ ነው ኦኬ ፕሪንት ሊያደርግ ነው እሷን ፕሪንት አደረገ ፕሪንት ኤልን ኢንሳይድ ሲስተም አውት ፕሪንት ኤልን ኔም የሚለውን ፕሪንት አደረገ ኦኬ አሁንም ይሄንን ፕሪንት አደረገ ኦኬ ከዛ በኋላ ወዴት ሊሄድ ነው እዚህ ጋር መጣ እንግዲህ ሂደቱ ውስብስብ ይላል ማለት ነው እንደዚህ እንት ሲል አሁን ይሄን ጨረሰ አሁን እዚህ ጋር ደግሞ ይሄ እንግዲህ አይተናል አሁን እዚህ ጋር ነው student b dot walk student b walk method እዚህ ውስጥ የለም student b እዚህ class ውስጥ walk method የለም እዚህም class ውስጥ walk method የለም ይሄው እዚህ ጋር እንደምንመለከተው walk method የለም እዚህ ጋር ነበር comment ስላደረኩት የት ነው የሚሄደው ማለት ነው parent class ውስጥ ይመጣል የዚህ የstudent b parent class ማን ነው person b ነው person b ጋር ይመጣና walk method ይፈልጋል person b ጋር walk method አለ እስኪድ ነው አዎ ስለዚህ walking የሚለውን print ሊያደርግልን ነው ማለት ነው አሁን walking-ን print ያደርጋል ኦኬ እቺን print ሊያደርጋል ነው print አደረጋት አሁን ከዛ በኋላ ነገር ግን እዚህ ጋር ገና በኋላ ተመልሼ እንትን እለዋለሁ ይሄኛውን እዚህ ውስጥ ያለውን walk method ይሄኛውን እዚህኛው ራሱ ክላስ ውስጥ ያለው walk method እዚህ ጋር ይሄኛውን override ኮሜንት የሆነው ኮሜንቱን ባጠፋለት ያኛው walk ሳይሆን ይሄኛው walk method ነው እንትን የሚለው ያኛው override ይሆናል ማለት ነው ነገር ግን አሁን እዚህ ጋር በኮሜንት ውስጥ አረኩት ማለት ይሄ ዳይታይ ስላደረኩት ነው እንጂ ይሄን ኮሜንት ባጠፋው ይሄ walking የሚለው በዚህኛው yo what is up ምናምን የሚለው ነበር print የሚሆነው ነገር ግን እዛ ጋር እንትን ስላልኩት override ስላላደረኩት ነው እንትን ያለው አሁን እሺ የት ነው ያለው do something ጋር መጣ do something else የት ነው ያለው do something else ይሄው እዚህ ጋር ነው ያለው do something else እዚህ ጋር ነው ያለው ኤጅን ፕላስ ፕላስ አደረገው ይሄ ኢዚ ነው ኦኬ do something else ህን ጨረሰ ከዛ አሁን እቺን ጨረሰ ማለት ነው student b dot walk ነው እስካሁን እንግዲህ ሁለት ነገሮች ነው የጨረሰው አሁን system out print line student b dot name ን print ሊያደርግ ነው የstudent b dot name ማን ነው student b dot name እዚህ ጋር b dot name ሜሪ ነው እዚህ ጋር ያለው ስለዚህ ፕሪንት ሊያደርግልን ነው ማለት ነው ኦኬ ከዛ በኋላ ወደ ኋላ ለመለስ የት ጋ ነው student b ኦኬ hello my name is john እንደዚህ ያለ እንግዲህ complicated ይሆናል ትንሽ እንትን አልኩት እንደገና አረል በለው ኦኬ ይገደርሻለሁ ይሄን አሳይቻለሁ
Okay. Ziga. Printer galkut. Ziga hemeta. Ahun hen kacharasa bohala. Inside. Hen kacharasa. Kaza bohala. Ziga meta. Ahun student bi. That work. Working and printer gal. Okay. Working. Kaza bohala. Do something else. Justi metal. Agent plus plus header goal. Kazawala Sunkacharasawala system of student to be dot name. Okay, Kazas system of hello, my name is Blue print header goal. Hello, my name is name Zawala student to be count plus plus header goal. Okay. እዛዚ ጋ ይመጣል እንግዲህ ሂደቱ እንግዲህ ካንዶ ወደ አንዱ እንዴት እንደሚሄድ ባጭሩ ለማሳየት ፈልጌ ነውና ዲቴሉን ግን እናንተ ኮዱን ተፈልጋችሁ ከስራ አስቀምጥላችኋለሁ መለማመድ ትችላላችሁ እንዴ ያለ እንግዲህ ኢንሄሪታንስ ኮዶችን ውስብስብ ማድረግ ይችላል ማለት ነው አንድ ነገር ግን ላሳያችሁ ይሄን ቪዲዮ ከመጨረሴ በፊት አንድ ነገር ላሳያችሁ ምንድነው እዚ ጋ ኮድ ውስጥ ብዙ ነገር እንት ማለት ይቻላል ግን እዚ ጋ እቺን ያላ ነሳት ነው እቺን እዚ ጋ ዎኪንግ የምትለው ኦኬ ይሄንን ላንሳው አሁን ይሄንን ላንሳው ምን ፕሪንት እንደሚሆን እንግዲህ እዚ ጋ አሁንም እንደ ቀደሙ እንት ለለለው ነው እቺን እንዳሳያችሁና ጨርሰዋለሁ በዛም ማለት ድኝ ቪዲዮ ኦኬ okay አሁን ቀደም walking print ሆነዋል እዚጋ እቺ walking የዛኛው ክላስ b ክላስ ውስጥ ያለው እዚ b ክላስ ውስጥ ያለው walking እቺ ነች print ሆነችው አሁን ግን ራሱ ክላስ ውስጥ እዚው ክላስ ውስጥ የኦቨርራይድ ስለሆነ ይሄኛው ሳይሆን print ያኛው ሳይሆን print የሚሆነው እቺ ነች print የምትሆነው ምክንያቱም ይሄኛው ያኛውን ኦቨርራይድ ያደርጋል ማለት ነው ኦኬ አሁን ፈጠኛ ነው ዝም ብዬ እንትን መለው ታዩታላችሁ ቆይ እንን ላጥፋው እና እንደገና እንትን ልበለው እንደ አዲስ ልጀምር ኦኬ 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 okay ምንድን ነው print የሆነው already ለኛል እዚህ ጋር እንትን አላልኩትም student b እዚህ ጋር ለምጣና ኪጋ እንደሚጀምር ከዚህ ጋር ነው የሚጀምረው okay ኪጋ ከዚህ ጋር ኦኬ አሁን ፈጠኛ ነው እንግዲህ ያቺ ዎኪንግ የምትለው አምጭ ለማሳየት ስለፈለኩ ነው እንግዲህ ጋፍጠኛው አለው አሁን በዎኪንግ ፋንታ ይው ምናምን የምትለው ፕሪንት ትሆናለች ማለት ነው ዋይ ዎኪንግ ፕሪንት ሆናል እዚህ ጋር ኦኬ walking print onal okay እንዴት ነው print ሊሆን ይችላል እዚህ ጋር override ያደረኩት override talk ነው override የሆነው talk meter ነው እዚህ ጋር person b ውስጥ talk method hello my name is dash name የሚለው በማ ተከተክቷል ማለት ነው እዚህ ጋር word talk system yo በሚለው ይተካል ማለት ነው አንድ ጊዜ ልርገመው okay
Okay, walk a milong gadi. Inside walk a milo ziga. Walk sayon talk a milo. Walk adalam talk. Talk. Yemilo. Student B that talk a milo mala non talk a milo. Chin amato print me under Galen J. Zanya whose class was tito, and yon print under Galen Mio, Zigan J. Z person B. Hello, print under Galen. Hello, my name is. Hello, my name is. Hello, my name is. Yeah, Ziyamato, Ihenen, public void, Ihenen print the other Gulan Almanatron. Yeah, goody. I think it won a Yonanagarun, Daganyachu, the Swadder Gallo, Kodun, Emifel Kala, Casaraska Metallo, Nalbat, Mella Mamed, Mamokarka Felagachu, Tanish complicate Yona, goody, overrides Yon, just the allumated. በዛኛው ሜተድ ይተዛ ፓረንት ክላስ ውስጥ ያለው ሜተድ ሳይሆን ቻይልድ ክላስ ውስጥ ኦቨርራይድ ያደረገው ሜተድ ሲጋ ራሱ ይጻፋል ማለት ነው እንግዲህ ይሄ ነው ትልቁ እንትን ስላዳመጣችሁኝ አመሰግናለሁ ቴንክ ዩ ባይ